ለሀገር ልማትና የእድገት ስኬት ታማኝ የፖለቲካ ፓርቲዎች መኖር ጉልሜናን ይጫወታል ፓርቲዎች ዲሞክራሲን ለማስፈንጨምርም ግልጽ የሆነ የፖለቲካ ፕሮግራም ነድፈው የህዝብን ይሁንታል ማግኘት መንቀሳቀስ ይኖርባቸዋል የአዲስ ትውልድ ፓርቲ ዋና ጸሐፊ ክፍለ ማርያም ሙልጌታ ለሀገር ግንባታና ዲሞክራሲ ዝርጋታ የፖለቲካ መረጋጋት ወሳኝ ነው ይላሉም ይሁንና በሀገራችን ለሚስተዋለው የፖለቲካ ለመረጋጋት የፓርቲዎች አለመናበብን በመንስነት በማንሳት በሀገሪቱ የሚገኙ የፖለቲካ ፓርቲዎች ኢትዮጵያን በማስቀደም ከመነቃቀፍ ይልቅ መደጋገፍ ላይ ማተኮር አለባቸው ይላሉ የፖለቲካ ፓርቲያችን አወቃቀርና አመሰራረቱ ራሱ ጨዋነትና ጨዋነት የተሞላበት አይደለም የተለያዩ አካሄዶች ናቸው የሚመሰረቱት ከታች ጀምሮ አመሰራረታቸው ራሱ ፖለቲካ ማዕከሎቹ በማዕከል ደረጃ በትክክል ጥናት ተደርጎባቸው የሚመሰረቱ ይመጡ አይደሉም ከአካባቢያቸው ነባራዊ ሁኔታ ይዘው ይመጣሉ የኢትዮጵያን ነባራዊ ሁኔታ የማያውቁ ፓርቲዎች አሉ የህብረተሰቡን ካልቸላር ለምሳሌ ሱማሌን የቤንሻንጉልን የሁሉም ካልቸር አጥንቶ የሚተነትን የፖለቲካ ፓርቲ እና አመራር መፈጠር በመላችን መኖር አለበት የሚል ነው እኔ እሹ ያለኝ እንደ ፖለቲካ አመራር የፖለቲካ ፓርቲዎች ከግል ፍላጎታቸው ይልቅ የህዝብን ተጠቃሚነት ማስቀደም አለባቸው የሚሉት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ስራ አስፈጻሚ አባል ታሪኩ በሩ ናቸው በተለይ በዚህ ወቅት የሚስተዋለውን የሰላምና ጸጥታ ችግር ለመቅረፍ ፓርቲዎቹ ተባብረው መስራት እንዳለባቸው አመላክተዋል የጎሪት መተያየቱ አንዱን መፈረጁ ሌላው መፈረጁ መልካም አይሆንም ምናልባትም አጠቃላይ የሀገር መንግስትና የሀገር ፍርሰት ውስጥ ሊከተን ይችላል ነገር ግን እኚህ ችግሮች ደግሞ በምን አይነት ሁኔታ ይፈታሉ ነው ፓርቲዎች የተደራጁበትን አላማቸውን ግባቸውን እንደያዙ ሆኖ ግን ወደ መሀል መምጣት መቻል አለበት መፈራረጅ አስፈላጊ ሆኖ አይታይም እንደ ፓርቲም እንደ ህዝብም እንደ አጠቃላይ በሀገራችን አሁን ያለንበት አጠቃላይ ውጥንቅቶች አሉ እነዚ አጠቃላይ ውጥንቅቶች የፖለቲካ ፓርቲዎችም የራሳቸውን ድርሻ የሚወስዱ ይሆናል ና እነዚህ ነገሮች ለማስተካከል የፖለቲካ ፓርቲዎች አባላቶቻቸውን አመራሮቻቸውን አስተባብረው ሌሎችንም በሀገሪቱ የሚንቀሳቀሱ የሲቪክ ማህበራትንም ሊሆን ይችላል እነዚህን አቀናጅተው ለአሁን ያለውን አጠቃላይ የሀገራችን ችግሮች ከነ ለመፍታት መንቀሳቀስ አስፈላጊ ነው በአገሪቱ አመታትን ተሻግሮ ዛሬ የደረሰው የነጠላ ትርክት በዜጎች ላይ ከፍተኛ ጫናን ማሳደሩ እሙን ነው ለዚህም በአገሪቱ የሚገኙ የፖለቲካ ፓርቲዎች መነቃቀፋቸውና አንዱ ሌላውን ለመጥለፍ መሞከሩ መንስ መሆኑ ይነገራል በመሆኑም የጋራ ጉዳዮችን በማስቀደም ለወል ትርክት መፈጠር ፓርቲዎቹ ከፍተኛ ሚና መጫወት አለባቸው ሲሉ የኢትዮጵያ ዲሞክራቲክ ህብረት ፓርቲ የፖለቲካ ዘርፍ ኃላፊ ሳሙኤል ብራኑ ያሳስባሉ ልዩነት ቢኖር ነገር ግን ለሀገራችን የሚጠቅመውን የሚበጀውን ተሰባስበን በጠረጴዛ ዙሪያ ስንወያይ መፍትሄ እናመጣለን እርስ በርስ እየተገፋፋን እርስ በርስ እየተነቋቆረን ከሆነ ግን መፍትሄ አይኖርም ትልቁ መፍትሄ ወደ አንድነት መምጣት ነው እያንዳንዱ ፓርቲ ያለውን የፖለቲካ አስተሳሰብ ይዞ እኛም እያንዳንዳችን አምነንበት ነገር ግን ለሀገር የሚጠቅመውን የሚበጀውን ወደ አንድነት በማምጣት በመስራት ሀገርን መለወጥ ይቻላል እና ፓርቲዎች ይሄ ነው መሆን ያለበት ወደ መለያየት መገፋፋት መጎሻሸም ሳይሆን ወደ አንድነት መጥቶ መወያየቱ ለኢትዮጵያችን ትልቅ መፍት ያለው ብለን እናምናለን በአገሪቱ መሰረታዊ መፍቶችና ፍላጎቶች ላይ የውጭ ሀገራ ጫና እየተበራከተ መምጣቱን በማስታወስም ይህም መቀልበስ የሚቻሉ ደግሞ ኢትዮጵያ ስቀድመን በጋራ ስንቆም ነው ይላሉም። ኢትዮጵያ በዘመናት ሁሉ ካለፈው ከአባቶቻችን ጀምሮ የውጭ ብዙ ጥላት አሉባል አሁንም ቆመዋል ማለት አይደለም በኢኮኖሚው በፖለቲካው በተለያየ የመልኩ ሊገቡብን ይችላል ነገር ግን እንደ ፖለቲከኛ እንደ ኢትዮጵያዊ ለሀገር የማይበጁንን የውጭ አስተሳሰቦችን ሁሉ እኛ እያንጸባረቅን ለህዝባችን ማጮ የለብንም ትልቁ ነገር ያኮ ነው ለጥቂት ለማይረባ ነገር ብለን የውጭዎቹን ሀሳብ የምናንጸባርቅ ፖለቲከኞች ካለን እንደው በዚህ አጋጣሚ በዚህ ሰት እናቁም ኢትዮጵያን እናስቀድም ህዝቡን እናስቀድም በአገሪቱ ዘላቂ ሰላም እና ጸጥታ እንዲሰፍን ብሎም የጋራ ትርክት እንዲጎለበትና ና የአገር እድገት እንዲፋጠን ሁሉም የፖለቲካ ፓርቲዎች ልዩነቶቻቸውን ወደ ጎን በመተውም በጋራ መስራት እንዳለባቸውም ተመላክቷል